ሰዎች ስህተታችንን እያሰቡ እየቆጠሩ አንድ ሁለት ሶስት እያሉ ለመራቅ ሲፈልጉ፣ እግዚአብሔር ግን ከነ ስህተታችን ከነ ኃጢአታችን የሚወደን ቅዱስ መድኃኔዓለም ሁልጊዜም እኛ ጋር አለ። በነገራችን ላይ እኔ ብዙ ጊዜ ብዙ ሚዲያ ላይ የሚያሳዝኑ የሚያስለቅሱ ብዙ ብዙ ቪዲዮዎች አይቻለሁኝ። የእውነት እንደ ዛሬ ግን ተሰማቅቄ ወይም ደግሞ አፍሬ አላውቅም። ምክንያቱም እኔም አማራ ፋኖ ነኝ። ብዙ ቪዲዮዎች አይቻለሁኝ። እኔ አይደለም እኚህን አባት የመናገር አንደበት የመሳደብ አንደበት አለን ወይስ አላችሁ? አለቅ ሰላም፣ እንዴት ናችሁ ውድ አገሬ ልጆች? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ እንግዲህ የሚሆነው ከገጹ እንደምትመለከቱት እንዲሁም ደግሞ በአባታችን አቡነ ኤርምያስ እኔ አንዳንድ ትላልቅ አባቶች በሃይማኖት የተከበሩ አባቶች ወይም ደግሞ አይደለም የሃይማኖት አባቶች ይቅርና እኔ አባቴን እንኳን የሆነ ነገር ከተናገርኩት በኋላ የሆነ እንኳን የሆነ መርስ ቀለል አድርጌ እንደዚህ ነው ታዲያ ምናምን ብዬ ከተናገርኩ ራሱ ጸጸቱ በጣም ነው የሚገለኝ። ለምን አላቅም። አባቶች በቀበ ነገር ሲባሉ መስማት ራሱ ማየት ራሱ ይከብደኛል፣ ያመኛል፣ ያንገሸግሸኛል። እና ዛሬ እንግዲህ ሚዲያ ላይ እየታዘብኩትን አንድ ቪዲዮ እስኪ ልናገር። ብዙዎቻችሁ ዛሬ በተለይ የአማራ ልጆች እንዲሁም ደግሞ ከአንገታችሁ ላይ ማተብ አድርጋችሁ አባቶችን የምትሳደቡ ልጆች አላችሁ። ሁላችንም እኮ እሳቸው በተናገሩት ንግግር ብዙዎቻችንም ውስጥ ያሁን ውስጤ በቃ ቪዲዮውን ሳይ ለምን ብዬ ውስጤ በጣም አዝኗል፣ ለምን ብዬ አሰብኩኝ። ግን ብዙ ጊዜ እኔ የሃይማኖት አባቶች እሳቸውን ብቻ ሳይሆን የተለያዩ አባቶች አሉ ስህተት ሲሰሩ በቃ እሳቸውን ሲቃወሙ ሳይ መጀመሪያ አያለሁ፣ ቪዲዮዋቸውን አያለሁኝ። ግን መናገር ካለብኝ ወይም የሆነ ነገር መጻፍ ካለብኝ አያስችለኝም፣ እጽፋለሁ። ካልሆነ ግን ዝምታ እመርጣለሁ። በቃ ዝም ማለት ማንን ገደረ? መጀመሪያ ደረጃ ደግሞ ብዙ ጊዜ ይገርመኛል የሆነ ነገር ሲፈጠር ጓ ብለው የሚመጡት የአማራ ተወላጆች ስደት ላይ ተቀምጣችሁ የተደራደረ ሀገር ተቀምጣችሁ ተቀምጠን ቪዲዮ የምንናገር ልጆች አላችሁ። እና ኦኬ መናገር ጥሩ ነው። እኔ አዲስ አበባ እንኳን ሁኜ ብዙ መናገር የምፈልገው ነገር አለ። በተለይ ብዙ ነገሮች በሄድኩባቸው አጋጣሚ ከአዲስ አበባ ሪፖርት ጀምሮ ወሎ እስከምገባ ድረስ እንዲሁም ደግሞ ከአዲስ አበባ ክልል አማራ ክልል እስከምገባ ድረስ ብዙ ችግሮች ብዙ ነገሮች አይቻለሁ፣ አሳልፌያለሁ። ያው እኔ ማፊያ እሳደባለሁ፣ ብዙ ነገሮች አሳልፌያለሁ፣ አይቻለሁ፣ ተመልክቻለሁ። በራሴ አገር ላይ በገዛ ሀገራችሁ ኢትዮጵያ ሲባል የሁሉም ሀገር ነው እና በገዛ ሀገራችሁ ብዙ ችግር ብዙ መከራ ብዙ ነገር ይደርስባችኋል። እኔ አሁን እዚህ ሀገር የት ነው ሀገር ሲባል ኢትዮጵያ ነው የምለው። ኢትዮጵያ በቃ ኢትዮጵያዊ በቃ ኢትዮጵያ ስትሆኑ ኢትዮጵያ ስትገቡ ምንም ማንም ሰው ከጉዳት ሊያደርስባችሁ አይችልም። ነገር ግን በገዛ ሀገራችን በገዛ ዜጎቻችን በገዛ ምድራችን ስንት መከራና ስቃይ እየደረሰብን እያየን ነው። ይህን ደግሞ ሁላችንም የምታውቁት ወይም ደግሞ የምናውቀው ነው እና አንዳንዶቻችሁ ደግሞ ፖለቲካ ገብቶች ነው ወይ የምትናገሩ ወይም የምትናገሩት የምትሉ ልጆች አላችሁ። ይህ ፖለቲካ አይደለም። እውነታው እኚህ አባት በጁንታ ጊዜ አማራ፣ ትግሬ፣ ኦሮሞ እንዲሁም ደግሞ ምን ሳይሉ ሰው በመሆናቸው ብቻ የሰዎችን ልጅ እየመገቡ እየለመኑ ብዙ መስዋዕት ያደረጉ እኚህ አባት ናቸው። እኔ የቦታው ባልገኝም የራሴ የምላቸው ሰዎች የራሴ ዜጎች የራሴ የሆኑ እዛ ቦታ ነበሩ። እንዴት አድርገው ያንን ጊዜ ያንን መከራ ያንን ጭቃ አሳልፈው እዚህ እንደደረሱ ሁላችንም የምናውቀው ነን። ስለዚህ እኚህን አባት ለመናገር መጀመሪያ እኔ ምንድን ነኝ? እኔ ለሀገሬ ምን አድርጌያለሁ? እኔ ለወገኖች ምን አድርጌያለሁ? እኔ ለሀገሬ ወይም ለሃይማኖቴ ምን አስተዋጽኦ አድርጌያለሁኝ? የሆነ እኮ ቪዲዮ ሰረ ቤተክርስቲያን ሸር ሲደረግ 5 ሳንቲም የማናወጣ ልጆች እኮ ነን ወተን ሰረ አባቶች የምንናገረው። ደግሞ አንዳንዶቹ ከየት መጡ ሳይባሉ ቪዲዮ ራሱ ፖስተው ሸር አድርገው የማያውቁ ልጆች የሆነ ነገር ሲፈጠር ጓ ብለው ይመጣሉ። ለምሳሌ እንዴት ነው አንዳንድ ወንዶች አሉ አንዳንድ ሰዎች አሉ ለምሳሌ ማለት ነው አንድ ወንድ ወይም አንድ ሴት
የሆነ ቪዲዮ ስትሰራ ከዚህ በፊት ቪዲዮ ሰርታ የማታውቅ ከሆነ ለመታወቅ ወይም ደግሞ የሆነ ነገር ለማድረግ መጀመሪያ ቪዲዮ የሚሰሩት የአረብ አገር ሴት ማለት እንደዚህ ናት፣ ሻማ ናት ምናምን ብለው ነው የሚጀምሩት። መጀመሪያ በአረብ አገር ሴት ነው የሚታወቁት፣ ፈሜስ የሚሆኑትን ምን የሚሆኑትን ማለት ነው። ከዛ በኋላ አንድ ቀን የሆነ ስህተት የሆነች ልጅ ስታጠፋ ካዩ የሞ የአረብ አገር ሴት ብለው ነው የሚሳደቡት። እና የምትሳደቡ ታዋቂ ለመሆን የፈለጋችሁ ልጆች አላል፣ ልክ እንደዛ እኔ አሁን ላይ አንድ ወንድ መጥቶ የአረብ አገር ሴት ወይም ደግሞ ውጭ አገር የምትኖር ሴት በቃ እንደዚህ ናት ቢለኝ ምንም አይሞቀኝምም፣ አይበርደኝምም፣ አይኮሰኩሰኝም። ምክንያቱም ብዙ ልጆች ሰራ አረብ ሀገር ሰራ ስደት ላይ ሰራ የምትኖረው እህቶቻችን ተናግረው የሆነ ሰዓት ላይ ግን የሆነ ነገር ሲናገሩ ሳላየው ሲሳደቡ በዛው ልክ መጀመሪያ ሲመጡ እንደተሳደቡት እንዳሞገሱን ይልቅ በዛው ልክ ደግሞ እንትንን በጣም የሚሳደቡ ልጆች አሉ። ገባችኋል? ልክ እንደዛ አሁንም የሆነ ነገር ሲፈጠር በሃይማኖት ጉዳይ ጓ ብላችሁ የምትመጡ ሰለፋ ነው ሲነገር ጓ ብላችሁ የምትነግ በነገራችን ላይ የትኛውም አባት ወንድም ወንድምህን ግደር አይልም። የትኛውም የሃይማኖት አባት አዎ፣ ፋኖ እና ፋኖ መከራከያ ወንድማማቾች ናቸው አይደል? ወንድማማቾች ናቸው። ግን አሁን ይሄ መንግስት ባመጣው እንትን ተንከሴስ ተንኮም ወንድም በወንድሙ እየተኮሰ እየተገዳደሩ ብዙ ሰው እያለቀ ያለው በመንግስት በዚህ በአብይ ምክንያት ነው። ስለዚህ አንድ ሰው መጀመሪያ ከመናገራችን በፊት ይሄ ሰው ለምን ይሄን ተናገረ፣ ይሄ ሰው ለምን ይሄን አለ፣ ለምን ብላችሁ ማሰብ አለባችሁ። ማርያምን ለምን ብላችሁ ማሰብ አለባችሁ። እንኳን እኚህን አባት ይቅርና የሆነ ሰው ጓደኛ እንኳን ይዘን የሆነች ጓደኛ እንኳን ከእሷ ጋር ስንለያይ ምንድነው ምን አድርጊያት ነው ለምን አኳረፈች ብለን እኮ ምክንያቷን ለማወቅ ምን አድርጌሽ ነው ለማለት እራሱ እኮ መሬት እንቆፍራለን፣ ቤቷ ድረስ እንሄዳለን ለምን ብለን። ስለዚህ እኚህን አባት ራሱ ለምን ምን አድርገው ነው ለምንድን ነው እንደዚህ ያደረጉት ብላችሁ ማሰብ አለባችሁ። መጀመሪያ ከመናገራችሁና ከመሳደባችሁ በፊት ለምን ብላችሁ አስቡ እባካችሁ። በተለይ የአማራ ልጆች አንድ ነገር ደግሞ ልንገራችሁ። እኔ በጣም ያስተዋልኩት ነገር አንድ ነገር አለ። ብዙ ጊዜ ኢትዮጵያ ውስጥ አሁን ላይ ብዙ አባቶቻችን ብዙ ለሀገር የሚጠቅሙ አባቶች ሙተዋል። ማን እንደገደራቸው እንዴት እንደሆነ ምን እንደሆነ ምክንያታቸው ሳናቅ አርቅሰን አዝነን እንደ ሰው ውይ ነፍስ ይማር ብለን አርቅሰን እንደ ማንኛውም ሰው ነፍስ ይማር ብለን አልፈናል። ብዙ ብዙ እኔ አሁን ተወልጄ አድጌ ነፍስ እስካወቅኩ ድረስ ሚዲያ እንደውም ምን አለ ባላወቅኩ እስከምል ድረስ ሚዲያ መጠቀም ከጀመርኩ አንስቶ ስንት ምስኪኖች ስንት አባቶች ናቸው የሞቱት፣ ስንት እህቶች ነው የሞቱት፣ ስንት አማራ ክልል ስንት ሴቶች ናቸው ታፍነው የቀሩት። ይሙቱ ይዳኑ፣ የት ይግቡ የት ይውጡ አይታወቅም። እነዛ ሴቶች እስካሁን ልቤ ውስጥ አሉ። መፈንቀረ መንግስት ተብሎ ስንት አባቶቻችን ወንድሞቻችን ለሀገር የሚጠቅሙ እንደሞቱ ይሄንን መርሳት የለባችሁ። ማን ነው አሳምነው ጽጌ ሲሞት ወንድሞቹን ገድሎ እራሱን አጠፋ የተባለው ማን ነው ያለው? አብይ ነው ያለው፣ መፈንቀረ መንግስት ብሎ ማለት ነው። ሌላው ደግሞ እንደው የመንግስት ፖለቲካ ውስጥ ያሉትን ተውትና ማን ነው ስሙ በቅርቡ የሞተው ልጅ አንድ አመት ሁለት አመት አይሆነው ቴዲ ቡናማው እሱ እሁድ የቤስ ላይ ቀርቦ ቅዳሜ ከሰዓት ይሆን እሁድ ላይ ቀርቦ ብቻ ሰረ ምኒልክ ሰረ ተናገረ ብቻ እሁድ ነው ቅዳሜ ተናግሮ በስንተኛው ቀን የተገደረው? ማን ይግደረው ማን ያጥፋው እንዴት ይሁን የሚታወቅ ነገር የለም። ድፍንፍን ብሎ ነው እንትን ያለው። አሁን ደግሞ እኚህ አባት ይችን ሰረ ተናገሩ ብቻ ነገ ጧት ወይም ኦሮሞ ወይም ትግሬ ቢገለው እኚህን አባት እግዚአብሔር ይቅር በለኝ፣ ምንም አይሆኑ፣ ክፉ አይንካቸው፣ የእውነት ክፉ አይንካቸው። የሆነ ችግር ቢደርስባቸው እመቤቴን ነው የምላችሁ፣ እንደው ምን አለች በሉ፣ የሆነ ችግር የሆነ ነገር ቢያጋጥማቸው
ባለፈው ስለመከራከያ ሰራው ወይም እንዲሰላሉ ፋኖ ተኩሰው ጥቃት አደረሱባቸው ብለው ነው የሚናገሩት። ይሄን ማሰብ አለባችሁ ማለት አንደንዴ እኔ ግግመኛ ስንት አመት ተምራችሁ እንኳን ይሄን አለማሰባችሁ የተሻራግግ ተቀምጣችሁ እኔኩ ሰው እኔ ቅታርጉልኝና እኔ አሁን ግግመኛ አንደንዴ ግዜ የቱንም ያህል ከሀገራችን ተሰደን መተን የሰረጠን ሀገር ላይ ተቀምጠን የእውነት የማንሰረጥን ሰዎች አለን፣ የማናመዛዝን ሰዎች አለን። መተን ዝም ብለን ፊት ለፊት ነው የምንናገረው። እኚህ አባት ለምን ይሄንን ነገር ሊናገሩ ፈለጉ? ለምን ይችን ነገር እንዲናገሩ ፈለጉ? ለምን ፋኖ መከላከያ ብለው ሲናገሩ ማለት ተናገሩ? ለምን ብላ ይችን ያወሯትን ነገር ተገን አድርገው ነገ ጧት እኚህን አባት ምክንያቱም እኚህ አባት ብዙ ነገር ሰርተዋል። ብዙ ከሃይማኖት ውጭ ዘር ማንዘር ምን ሳይሉ በሽግግ ጊዜ ስንት እናቶቻችን አባቶቻችን ከዚህ ያደረሱ እኚህ አባት ናቸው። ስለዚህ እኚህ አባት ብዙ ለሀገር የሚጠቅሙ የሀገር ባለውለታ ስለሆኑ ነገ ጧት የሆነ ነገር ቢደርስባቸው እርግጠኛ ነኝ፣ እግዚአብሔር ምስክሬ ነው። እንዲሁም ምን አለች በሩ ፋኖ ተኩሶ ጥቃት ያደረሰባቸው ተብሎ ይነገራል። በፋኖ ስም ለማጥፋት የፋኖን ስም ለማጥፋት ይህንን ነው የሚናገሩት፣ እርግጠኛ ነኝ። ምክንያቱም ኦሮሞ ቢገለው ፋኖ ነው የሚሉት፣ ትግሬም ቢገለው ፋኖ ነው የሚሉት። ምክንያቱም አንዳንድ ጊዜ ማመዛዘን አለብን፣ መንቀት አለብን። በቃ አሁን ላይ እኮ እኛ የሆነ አማራ ደህና ነገር ሲሰራ ሆይ ብለን የምናጨበጭበው ነገር፣ ከዛ ደግሞ የሆነ ጥፋት ሲያጠፋ ደግሞ እሱ እንደዚህ ነው ብለን የምንሳደበው ነገር። መጀመሪያ ግን እኚህ አባት ለምን ይሄን አደረጉ፣ ለምን እንደዚህ አሉ ብላችሁ ማሰብ አለባችሁ። ነገ ጧት እኚህ አባት የሆነ ነገር ቢደርስባቸው እርግጠኛ ነኝ ፋኖ ተኩሶ ጥቃት አደረገሰባቸው የሚለው አብይ ራሱ በሰራው ኬዝ ነው፣ ራሱ በሰራው እንትን ነው። ለምሳሌ ስመኘው እንግዲህ የሀገር ባለውለታ እንግዲህ አንድ ሰሞን እኮ ራሱን አጠፋ፣ ራሱን በራሱ ተኩሶ ገደል ነው የተባሉ። ይህን ማስለቅታችኋል ማመዛዝና። ስለዚህ ከአባቶቻችን ጎን ልንሆን ወይም ደግሞ ልትሆኑ ግድ ይላል። እባካችሁ የአማራ ልጆች እባካችሁ ቆም ብላችሁ አስቡ። የእውነት ሌላው እኮ የአማራ ተወላጅ የትግሬ ተወላጅ እኮ የእውነት ውስጥ ውስጡን የማይሰራው ስራ የለም። እርስ በራሳቸው ተነጋግረው ነው የሚሰሩት። እኛ ግን የአማራ ልጆች ለምን ወንድማችን ላይ ወይም ደግሞ እህታችን ላይ እጃችን እንደምንቀንስር አላቅም። ስለዚህ አስቡ፣ የእውነት አስቡ። እኚህ አባት ወዶ ሳይሆን ተገደው ነው ያሉት።